በግጭት ለተጎዱ ዜጎች የሚደረገው እርዳታ የተፋላሚ ወገኖች ቀዳሚ ኃላፊነት ሲሆን የውጭ እርዳታ የሚፈልገውም በግጭት ውስጥ ያሉ የሥራ ኃላፊዎች ያንን ኃላፊነት ለመሸከም በማይችሉበት ወይም በማይፈልጉበት ጊዜ መሆኑ ይነገራል። በኢትዮጵያ ባለፉት 2 እና 3 ዓመታት በተለያዩ የሀገሪቱ ክፍሎች ጦርነትና ግጭቶች ተከስተዋል። አሁንም ድረስ በአንዳንድ አካባቢዎች እነዚህ ስጋቶች ቀጥለው ይስተዋላሉ። ይህም በተለያዩ በአካባቢዎቹ የተንቀሳቀሱ ሲሰሩ ለነበሩ ተቋማት አገልግሎቶቻቸውን ለአካባቢው ማህበረሰብ ለማቅረብ አዳጋች ከማድረግ ባለፈ ሰራተኞቻቸው ላይ ጭምር አደጋዎች ደርሰዋል። አሻም በሲቪል ማህበረሰብ ድርጅቶች ሳምንት የመክፈቻ መርሃ ግብር ላይ ተገኝታ ያነጋገረቻቸው የረድኤት ድርጅቶችም የአደጋ ምላሽ ላይ ትኩረታቸውን አድርገው እንደሚሰሩና ጦርነት ተከስቶባቸው በነበሩ የሀገሪቱ ክፍሎችም በሙሉ አቅማቸው ተንቀሳቅሰው መስራት ባይችሉ እንኳን የቻሉትን ማድረጋቸውን አንስተዋል። ወርልድ ቪዥን በጣም ሰፊ የሆነ ቅድም እንዳልኩት የአደጋ ምላሽ የኢመርጀንሲ ሪስፖንስ ስራ ስለሚሰራ በጦርነቱ ጊዜዎች በሰሜን ኢትዮጵያ፣ በትግራይ፣ በአማራ፣ በአፋር፣ በምዕራብ ኢትዮጵያ፣ በወለጋ፣ በመሀል አካባቢ በተለያዩ ቦታዎች የኢመርጀንሲ ስራዎች ሲሰራ ነው የቆየው። በኢመርጀንሲ ስራዎቹም በጣም ከፍተኛ ስራዎች ሰርቷል። ባለፉት 2 ዓመታት በሰሜን ኢትዮጵያ ወደ 6.5 ሚሊዮችን አገልግሏል። በተለይ በዋነኝነት የምግብ ስርጭትን በማድረግ የተጎዱ ሰዎችን ቤት በማደስ አስፈላጊ የሆነውን ቁሳቁስ በመስጠት በተለይ ደግሞ የስነ ልቦና ጉዳት የደረሰባቸውን ህጻናትና ሴቶች የሳይኮሶሻል ሰፖርቶችን በመስጠት ሰፊ ስራ እየሰራ ነው የሚገኘው። የኛ ልጆች ኦቲዝም ያለባቸው ልጆች ፈቃደኛ ታሳሪዎች ናቸው። እናት አስራ የምትሄድበት አባት ምክንያቱም መኖር የማይችሉ መናገር የማይችሉ መሮጥ የማይችሉ ምን እንደሆነ ስለማያውቁ የሚሮጡበት ነው። አደጋው ደግሞ እንዲህ አይነት ክስተቱ ደግሞ ሲኖር የበለጠ ተቆልፎ የሚቆለፍባቸው ሰዎች ናቸው። ምክንያቱም ከባድና ችግር የሆነበት እንደ አይደለም እንደ ሀገር ሲሆን እንደ ጎረቤት እንኳን ሲሆን በእኛ ልጆች በጣም ከባድ የሚሆንበት ሁኔታ ነው። እሱን ደግሞ ስንሰራ መደረስ ያለበት በየክልሉም ይሁን በየከተማውም ቢሆን ማድረግ ያለብን ነገር ምንድን ነው? አንደኛ ሰላም ሰላም ነው ለሁላችንም አይደል? ሰላምን ደግሞ የማያውቁ ልጆች አሉ። ቤት ውስጥ ሆነው ሰላም ምንድን ነው? ጸብ ምንድን ነው? ሲጣሉ የሚገቡ ውስጥ የምንከትበት መሆን አለበት። ሮጠው የማያመልጡ ልጆች ናቸው ያሉ እና ተደብቀው ያሉ ልጆች ናቸው እና እንደ ሀገር ከባድ ጊዜ ነበረ። ከባድ ነው፣ አሳሳቢውም ነገር ነበረ። ከትንሽ ዓመቶች በፊት ምናልባት ከነበረው አንዳንድ ቦታዎች ግጭት በተነሳ ቁጥር የመንገድ መዘጋቱ ሲኖር ወይ ደግሞ የሴኩሪቲ ኢሹ ካለ እኛም አምቡላንሳችንን ለመላክ ከመቸገር እነዚህ አይነት ነገሮች ነበሩ። አሁን ያው ሪላቲቭሊ ሰላም ነው መሆን ከጀመረ በኋላ እንደገና ደግሞ ያንኑ ሲስተም ወደ ማስቀጠል ነው እየቀጠልን ያለ ነው። ጦርነቱ ጋብ ባለባቸውና ወደ አንጻራዊ ሰላም በመጡ አካባቢዎችም የደረሱ ውድመቶችን መልሶ ለማቋቋም እየተንቀሳቀሱ እንደሚገኙ ገልጸዋል። ድንገተኛ ሕክምና ላይ የሚሰራ ወይም ኢመርጀንሲ ላይ የሚሰራ ሰርቪስስ ከሆነ ድረስ በተለይ በእንደዚያም በግጭቶችና በምኖች ጊዜ የሚኖሩ የመጀመሪያ ሕክምና እርዳታን ከመስጠት ሕይወትን ሴፍ ከማድረግ አንጻር አምቡላንሶቻችንም ሆነ በአጠቃላይ ቲሙ እንደ ቲም ሰፖርት ሲያደርግ ነበር የነበረው። አሁንም ይሄንን ሰፖርት እየቀጠለ ነው ያለው። ግጭት ያመጣውን ጉዳት ከመመለስ ብቻ አንጻር አይደለም፣ ግጭት እንዳይከሰት ምን ማድረግ አለብን የሚባል በሚል በተለይ የፒስ ቢልዲንግ ዲፓርትመንት አለን። የፒስ ቢልዲንግ ዲፓርትመንት ግጭቶች ሳይነሱ ህብረተሰቦች እንዴት በሰላም መኖር ይችላሉ የሚለውን የህብረተሰብን ኮሊዥን ህብረተሰብ አብሮ በጋራ የሚኖርበትን የተለያዩ ስራዎች እየሰራን ነው። ከዛ በተጨማሪ ደግሞ እንዳልሽው ህፃናት፣ እናቶች ተጎጂ የሆኑባቸው ብዙ ስራዎች አሉ። የጤና ድጋፍ እናደርጋለን፣ የሳይኮሶሻል ሰፖርት እናደርጋለን። በተለይ ህፃናት የተመለከ ህፃናት የደረሰባቸው የስነ ልቦና ጉዳት በጣም ከፍተኛ ነው። ስለዚህ የዛን የስነ ልቦና ጉዳት ለማከም የተለያዩ የሳይኮሶሻል ሰፖርቶችን እንሰጣለን። ባለሙያዎች አሉ። ቀደም እንዳልኩሽ በ206 ወረዳዎች ስንሰራ እንደ አካባቢው ኒድ ተመስርተን እነዛን ስራዎች እየሰራ ነው የምንገኘው። አሁን ዋናው ነገር በፊት የነበረው ኦቲዝምን ከቤት አውጡ ነበረ። ከቤት አውጡ፣ ተቆልፎባቸዋል፣ ታስረዋል፣ ራሳቸውን ይጎዳሉ፣ ይጋጫሉ፣ ይጣላል፣ በጣም ብዙ ነገር ነበር እንዲወጡ። አሁን ኦቲዝም ታውቋል። ሲታወቅ ግን እንደ ክልል እንደ አዲስ አበባ ነው እንጂ እንደ ክልል ገና ነው። እሱን ለማድረግ ግን አሁን የእኛም የመውጣት ዓላማ አለን። እንዲወጡም እያደረግን ነው። እናቶች በተለይ ይህንን ስራ ደፍሮ የሚሰራው የደረሰበት እያየን ያለ ነው። ልጅ ያለው ነው ወይ ወንድም ያለው ወይ እህት ያለው ነው እና ከሱ የወጣ
ቢያንስ ሁሉም ሰው እንዲሰራበት እናረጋለን። እኛም ባለበት ቦታ እንሄዳለን ይያልን ነው ለመስራትም ኃላፊነት እንወስዳለን የከፈቱትንም ያበረታታል ነው ማለት ነው። በዚህ ማስጀመሪያ መርሃ ግብር ላይ ንግግራቸውን ያደረጉት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተርም አሁንም በጦርነት ቀጠና ውስጥ ያሉ የህብረተሰብ ክፍሎች መኖራቸውን ጠቅሰው አንጻራዊ ሰላም ላለባቸው አካባቢዎችም የመልሶ ግንባታ ስራዎችን እንዲሰሩ ለረድኤት ድርጅቶች ጥሪያቸውን አቀርበዋል። ሀገራችን ኢትዮጵያ በወቅቱ ያለችበት ሁኔታ በአመዛኙ ፈታኝ መሆኑ ይታወቃል። ለዚህም ነባራዊ ክስተት በርካታ ዓለም አቀፋዊና ሀገራዊ ጉዳዮች እንደ ምክንያት ሊጠቀሱ ይችላሉ። ነዚህም ፈተናዎች በድል ለመወጣት በመንግስትና የልማት አጋሮች በኩል የሚደረጉ ጥረቶች ተጠናክረው መቀጠል እንዳለባቸው እንገነዘባለን። የሲቪል ማህበረሰብ ድርጅቶችም የተለመደውን ግንባር ቀደም ሚናቸውን ለመወጣት ከመቼውም ጊዜ በበለጠ ዝግጁ መሆን ይጠበቅባቸዋል። ከዚህ ጋር በተያያዘ ሲቪል ማህበረሰብ ድርጅቶች ለሰላም ያላቸውን ቁርጠኝነት በተለያዩ መድረኮች ላይ መሰማታቸውን በመቀጠል በሀገራችን ያሉ ሁሉም ግጭቶች ሰላማዊ መፍትሄ እንዲፈለግላቸው የተለመደውን ጥሪያችንን እናስተላልፋለን። የሲቪል ማህበረሰብ ድርጅቶች ሳምንት ሲከበር የሀገር ውስጥና ዓለም አቀፍ ድርጅቶች ለሰላም ግንባታና ለግጭት ማገገሚያ ስለሚጫወቱት ሚና፣ የህፃናት ጉልበት ብዝበዛ በኢትዮጵያ እርዳታን በሀገር ውስጥ ድርጅቶች አማካኝነት ለማቅረብ በሚሉ ጉዳዮች ላይ ሰፊ ውይይቶች ይካሄዳሉ ተብሎ ይጠበቃል።